እንዲህ እንዲህ ያለን ወደ መጨረሻው ሰዓታችን ላይ ደርሰናል። አሁንም ከገኒ ጋር ተላቀቅንም አብረን ያለን። አዎ ገኒ እንኳን አደረሰሽ። እንኳን አብረን አደረሰን በድጋሚ። ገኒ በድምጽሽ ብቻ ሳይሆን መድረኩ ሙሉ ተምታግ ድርብ ብለሽ በቃ በደንብ ለሙዚቃውና ያንቺ ሁኔታ አይደል ልብን ደስ የሚሞላ ነው። ደስ ይለኛል። ያው ባህል ባህላችን ፍለፊታል። እግዚአብሔር ይመስገን። አዎ ለሰጣችሁኝ ሞገስ በጣም አመሰግናለሁ። ለሰጣችሁኝ ያደረቁት በጣም አመሰግናለሁ። አዎ በርግጥ ነው ባህሌን በጣም ነው የምወድ በጣም ነው የማጠብቅ። አጥባቂ ነኝ አክራሪ ነኝ ለባህሌም በሀገሬ ላይ ከዚህም በላይ ሌላ ባህል ሰርቼ ለማሳየት ነው ምጥር። በጣም ደስ ይላል። እንግዲህ ገኒያችን ስናስብ ካልተዘመረላችሁ የባህል ድምጻውያን ለባህልም ብቻ ሳይሆን ጥበብን ከፍ እንዲል አድርገሻል። ብዙ ሙዚቃዎች ወደ ህዝብም በሚገባውን ቀስ ብለው የሚደመጡ ሙዚቃዎችን የራሳቸው ጥበብ ያላቸው ሙዚቃዎችን ሰርተሻል። መቼ ነው የጀመርሽው ሙዚቃ? ወደ ኋላ ልመለስሽ ነው ዛሬ። አዎ አይ እኔ ልሽ ምን አለ መሰለሽ ሙዚቃ መኖሪያዬ መተዳደሪያዬ መብያዬ መጠጫዬም ነው። በካሴቱ ላይ ነው በቅርብ ወራት ባለውም ቅርብ ነው ባለውም ከፊትም ዘፋኝ ነኝ። ዘፋኝ ነኝ ምሽት ቤት ከልጅነት ጀምሬ ዘፋኝ ነኝ። ያው በካሴቱ ደረጃ የመጣሁት አሁን 13 14 ካሴት ሰርቻለሁ። 14? አዎ እንደውም ከዛም በላይ ኮሌክሽኖችም አሉኝ። አዲስ አበባ ነው የጀመርኩት። ያው ዘፈን በውርርስ ነው ያስኩት። በውርርስ ነው። አባቴ ሙዚቀኛ ነበር። አኮርዲዮን ይጫወታል አባቴ። እና አቶ ማስረሻ አኮርዲዮን ይጫወቱ ነበር። ከሱ ነው የወረስኩት። አንዱ ገኒ ትንቢት ተናጋሪ ናትም ይባላል። አዲስ አበባ ተቀምጣ አባይን ባህር ማዶ ያያየች እንደዚህ አሻግር አይታ ተናግራለች ትንቢት ይባላል። አዎ እኔ ብቻ አይደለሁም። ያው የዜማ ደራሲም የግጥም ደራሲም እኔ ያው ለህዝብ ጆሮ ባሰራጭም ያው ብዙ ሰዎች ነው የተሳተፍንበት የአባይን ጉዳይ። አባይ ነጋጠባ ወንዙን ያፈሰዋል በእውነታዜ ቤለው ምን ያንሳዋል። እኔ ገኔን ግጥሙን እኔን ጠይቀኝ በሙሉ ረዳት አባይ ነጋጠባ ሀብቱን ያፈሰዋል ጭሳል በእውነታዜ ብለው ምን ያንሰዋል። አባይ ነጋጠባ ሀብቱን ያፈሰዋል ጭሳል በእውነታዜ ብለው ምን ያንሰዋል። አባይ እንኳን ለእኛ ቀርቶ አባይ ለሰውም ይተርፋል። አባይ ጭሳል በእውነታዜ ብለው ምን ያንሰዋል። ሳቡ ከምንድን ነው የመጣው? ከምን መነጨ? በጣም ጥሩ። እንግዲህ በሰማይ ነፍሱን ይማረው ሙልጌታ ሮባ ወይም ሙልጌታ ይባል ነበረ ደራሲው። በቁጭት ነው ያው እንግዲህ ሁላችን ብዙ ጊዜ እኔ አሁን ስሰራ ይሄ ምን ያደለውም ተማክረን ተፋጭተን ነው። እኔ ግን ብዙ ጊዜ ስራ ስሰራ ስለ አባይ ያልወቀስኩት ያልነቀስኩት ዘፈን ዜማ የለኝም። ሁሉም ዘፈኔ ላይ አለኝ። አሁን የምትሰሙትም አለኝ። አባይን በብዙ መንገድ ነው እኔ የማነሳው። ግን ያው መጨረሻው ምንድን ነው? በጭስ አልባው ተካተተ። ጭስ አልባው ቁጭቱ በጣም በዛና እግዚአብሔር ደግሞ ሰማን። ሁላችንም ተፋጭተንበት ተጋጭተንበት ይህን ዜማ ሰርቶ ያደረለት ሙልጌታ የተለየ ስሜት ተሰምቶት ነው ለእኔ ወደ እኔ ሲሰጠኝ ዜማውን በጣም በተለየ መንፈስ እና በደስታ የተሰራ ስራ ነው። ረጅም ነው ግጥሙ፣ የሚገልጽ ነው ትክክለኛውን ነገር። ቁጭቱንም የራሳችን መሆኑንም ለውጭም ሆነ ለሀገር ውስጥ የምንገልጽበትን ግጥም ነው የሰራ ነው። በደንብ ውስጥ ከውስጥ ሲሆን ሙዚቃ በደንብ ይጋባል ሰው ጋር። ከዛ ውጭ እንግዲህ የሰራሻቸው እያንዳንዱ ሙዚቃ ሰው ልብ ውስጥ በጣም ትልቅ ቦታ አለው አለው። ዋዋ ማረንገ ላይ አሁን በተለይ እንደ አዲስ ሶሻል ሚዲያ ላይ ብዙ ወጣት ድምፃውያን እንቅስቃሴውን እያያዙ እየሰሩበት ነው። በጣም ነው ማመሰግን። ልቡ ልቅ አለ። ብዙ ነገሮች አሉ። የወሎ ዘፈን አለ፣ አንኮበር አለ። እኔ ያልነካካሁት ነገር የለም እናቴ። በጣም ብዙ ስራ እሱም ያው አገራችን በተመለከተ ጊዜ በወቅቱ በነበረው ወቅት
እሱም በግጥም ሰርቻለሁ። የኮቪድም ጊዜ ሰርተሻል አይደል? የኮቪድ ከልጄ ጋር ሰርቻለሁ። አዎ ከልጄ ጋር እንጠንቀቅ ሚል። አዎ እኔ አገሬ ስታለቅ ሳልቀሻለሁ፣ ስትዘፍን ዘፍናለሁ፣ ስትከፋ ደግሞ ተከፍቻለሁ። ያልሰራሁት የለኝም በሶስቱም መንገድ። በደስታውም ጊዜ ልቡልቅ ብያለሁ፣ አባይ ብያለሁ። አዎ በሚዋሻትም ጊዜ ውሸት አልወድም ብያለሁ። አገሬንም ጠራኝ ጎንደር ብያለሁ፣ ወሎንም ፍቅር ከወሎ ልጅ ብያለሁ። ያልሰራሁት የለም። በምሽት ቤት ማገልግያለሁ፣ ሰርገኞችንም ድሬያለሁ። ያላገለገልኩበት የለም። ምሽት ቤትም ናይት ክለብ ከፍቼ በጣም አገልግያለሁ። የኢትዮጵያን ህዝብ አገሬን አስደስቻለሁ። በጦርነቷ ጊዜም ያቅሜን ሰርቻለሁ። የአካል ጉዳተኞችም ሰርቻለሁ። በበጎ ሁሉም ሀገር በምጠራበት ጊዜ አለሽ። በምጠራበት ጊዜ አለሁኝ። እኔ ያላገለገልኩበት የለም። ወንድሜም እህቴም ፍቅር ከወሎ ልጅ አይዘኝም ብዬ መውደድ ከየጁ ልጅ አይደፍረኝም ብዬ አሳመነኝ ዛሬስ ያሰው ከጎ ብዬ የሸበላው ጉብል በፍቅሩ ቢነድፈኝ ሸገናው ሸገናው እያለ ይሄዳል። ኢትዮጵያ ውስጥ የመውጣት አጋጣሚ አግኝቻለሁ። አዎ ወዴት ወዴት? ሆላንድ እጃለሁ፣ ፈረንሳይ እጃለሁ። እንዴት ነበሩ አጋጣሚዎቹ? አጋጣሚዎቹ ብዙ ገጠመኞች አሉ። አስቲ እንደው ከፈረንሳይ እንጀምር። ከሁሉም ብንጀምር ፈረንሳይ ለጋሲ ሆናውና ልዩ ትርጉም አለው ለገኒ ያሉ የፈረንሳይ ገጠመኝ። እራት በጊዜ አልበላም እኔ። ስራ ሰርቼ ስመለስ መብላት ነው ፈልግ። እራት በመበላበት ሰዓት ለካ ተዘጋግቷል። ከመድረክ ሰርቼ ስመለስ እራት የለም። እሺ አይ ኢትዮጵያ ይሄ ነው እንግዲህ። አሁን በድልህ እንጀራ እንኳን በልቼ እንዳልተኛ ምንም የለም። ይሄን አጋጣሚ አረሳውም። በጣም ይገርምሻል ደግሞ በጣም ከባድ ስራ ነው የሰራነው። ብዙ ስራ ነው የሰራሁት መድረክ እና እንደዋልንን ስንሰራ እንደዋልን ትሬሊንግ ገብተን ከሙዚቀኞች ጋር ስንዋሃድ ውለን ተነስተን ወደ መድረክ ግቡ ግቡ ተባልን። ያው በሰዓት ነው እንደምታውቁት፣ በሰዓት ነው የገባ ነው። እኔ ለካ ራቴን ረስቼዋለሁ። ስመለስ እበላለሁ ብዬ ብመጣ ተዘጋግቷል። ሀገር ምግብ ላይ እንዴት ነሽ ገኒ? እኔ እንደውም ሰውነት ነው እንጂ ሞላ ያለችው ገኒ ብዙ ምግብ በላት። ብዙ አልበላም እህቴ፣ እውነት ነው የምናገረው። ጥፍጥ ያለች ነገር ትንሽ እወዳለሁ። በዓል እንዴት ነው የምታሳልፊው ከቤተሰብ ጋር? በጣም ብዙዎች የሚማሩበትም የትዳር ጉዞ ነው ያለሽ። ወደ 40 ዓመት በላይ ወደ 50 ዓመት ያሁን ይሄዳል። ወደ 50 ዓመት የዘለቀ በጣም ስኬታማ ትዳር ልጆች 50 ዓመት የሆነ ነው። እግዚአብሔር ይመስገን። በአውደ ዓመት ቤት ያፈራውን አቅሜ የፈቀደውን እንደ ሰው ጠላ ከቤቴ አላጣም። ከተቻለ ደግሞ ትንሽ ጠጅ፣ ከሌለ ብርዝ፣ ካልሆነ ዳቦ፣ ዶሮ ወጥ። ያችሁ በዓመት በዓል አትቀርም አትቀርም። ልክ እንደ ክሊፑ ነው። እንዳውደ ዓመቱ ምንም ብትሆን አትቀርም። ለሙያሽ ያለሽ ነገር በጣም ትልቅ ነገር ነው እና አሁን ደግሞ ከጎንሽ እንደ ማኔጀር ሆኖ የሚሰሩ ሁለት ልጆች አሉ አሉ። እስቲ አስተዋውቂን። እስቲ በማሲንቆ የሚያጀበኝ የመጀመሪያ ሁለተኛ ልጄ ከአንድ እሱ ባለው አዱኛ ይባላል። በድራማውም እየመጣ ነው። ሁሉን እሱ ራሱን የቻለ ነው። ሶስተኛ ልጄ ከአንተ ወዲያ አዱኛ ነው። ማናጀሬም ፕሮቶኮሌም ከአንተ ወዲያ ብለሻል። ከአንተ ወዲያ አዱኛ የልጄ ልጅም ደርሷል። የልጄ ልጅም አሁን ደርሶልኛል። ያሳደግሽው ነው ይሄ አስተዳደግን ያሳያል። እሱም አሁን ይሄኛው ከአንተ ወዲያ ስራ ቢሆን የልጅ ልጅ ነው የሚተካ። አሁን እነሱ የሚያውቁትን እኔ አላውቅም። መስፈን ነው እኔ የማውቅ። ዘፈኔን ሰው የሚስብ ጆሮ የሚስብ ግጥሙ ጥሩ መሆኑ አገራዊ መሆኑ መልካም ነገር መሆኑን ነው እንጂ እኔ ስለ አለባበስ ልግዛው እንጂ በምን ወቅት እንደሚለበስ እነሱ ነው የሚያውቁት። ልብሱ ይኖረኝ እንጂ ወቅቱን እነሱ ነው የሚያውቁት። አሁን ለአዲስ ዓመት ምን እንደሚለበስ ነግረውኛል። ደሞዛቸውስ እንዴት ነው? ደሞዛቸው እኔ ካገኘው ምን አነሳቸው? እኔ ካገኘው ማናጀሮቹ ሳይሆን ዋናው ዋናይቱ ካገኘው ምን ለነሱ አይደል? ከአንቺ ሙዚቃዎች ውጭ ገኒ የማን ሙዚቃ ታንጎራጉራልሽ? ቤት ውስጥ እንዲሁ ስራ ስትሰሪም
ምትወጁ ድምጻ? እንደውም ወደው ድምጻው ማህሙድና ሄሮትን ነው ወዳቸው። እንደው ማለት እነሱን ፈር ይጀን ይመጣ። የሄሮትን አንድ ነው አንድ እስቲ ማህሙድን ዳንኤል ለለና አሃ የማለፊያ ወይኔ አሃ ወዴት ብሎ ይሆን አሃ ሄጀም እንዳላይ አሃ እንዳሰብኩታይሁን እንደስሩን አንተ ያጣው ግዜ ልቤ ይሸበረ መንፈሴ አግኝቼሽስከው ወይኔ ማወልድ እኔ ራሴ ነኝ ነይ እኔ ራሴ ነኝ ይሄ ቀብድ ነው እስክንወጣ ቀብድ ነው ስንወጣ ግን እዚች አሰርበር እዚች ነው ወይኔ ተባበረችው እኮ አይ ዊገን የኔ መቤት እንደው ለጨዋታው ነው ግን ጥበብ እየጠራሽ ነው እንጃለሽ እኔ ግን ያንቺ ሙዚቃ ስናስብ ይሄ በተለይ ለብዙ ውዝዋዜ የሚመጡ ልጆች ሙዚቃ ድምጻቸው ለሚገራ ይባል ልጆች እንደመነሻ ምንሽ ትልቅ እንደ ትምህርትም በለው ዜማው ቅላጼው አይደል ይሄ መቼም አመሰግናለሁ የመጣሽበት ምትመሰክሩ እናንተ ናችሁ እኔ እንዴ ነኝ አለል አዎ ምን ታስቢያለሽ አሁን ምን ያደረክሽ ነው ሜጥብ ሰዎች ካለፉ በኋላ አይደለም መሞገስ መሸለም መከበርም ያለባቸውና እንዴ ቢሆንም የምትዩን አሁን ያለሽበት ሁኔታ ምን ላይ ነው ገኒ አሁን ያለሁት እየሰራሁ ነው አሁን አንዳንድ ዜማዎች ያሰባሰብኩ ነው እንደውም ብርሃን የሚባል ከአንድ የሰጠኝ ዜማ በጣም በሚገርም ሁኔታ ስራው ላይ ሲውል ይስማ እንጂ ሚገርም ዜማ ሰጥቶኛል እየሰራው ነው ስለዚህ ካፒታችን አልበምን ተጠብቅ ማለት አዎ አይደል አልበም ባይሆንም 3 4 ዜማ ያው በነጠላ በነጠላ እንግዲህ ሀገራችን ሰላም ከሆነች እንግዲህ ገኒ ሙዚቃዎችን ስትጫወች ለአዲስ አመት የተለያዩ መድረኮች ላይ ስራሽን ታቀርቢያለሽና ድምጹ ሞገሱም ሁሉም እንዳለ ነው የተለየ ብዙ ገጠመኝ ይገጠመሽ ይመስለኛል ስትጫወች አዎ ብዙ ገጠመኝ አላችሽ አርቲስት ነሽ ማረሳው ደግሞ ብዙ ጊዜ ተናግሬዋለሁ መድረክ ቀዳዳ መድረክ ላይ ግሬ ግብቶ ወድቻለሁ ቀዳዳ መድረክ ግሬ ገብቶ እንዴ ስቴጁ ግን ስቴጁ ተቀደሩ ወይስ ያለበሱት ድንኳን እንጃ ገባ ቀዳዳ ሆኖ ስፒል ጫማ ነበር እንዳሁን እንደዚህ አይደለም ስፒል ጫማ ነበር ገባ ነርሎት ተንበርክኬ አለስልስ እየደማ እየደማ ግሬ አዎ ላለማቋረጥ ህዝቡ እየጨፈረ ነው ደዛ ብለሽ አወጣሽ ብለሽ እየጨፈረ ነው ህዝቡ ህዝቡ ጨፍሮ ሲጨርስ ልጅን ይሄን የዛን የጻነው ሌላ ነው እናውጣኛልኩት ከዛ ተንበርክኬ የዘፈንኩ መስሎት ነበር ሰው የጠበቀ ግን እግሬን መዝጄ ሰዋጣው በቃ ደምቷል የነጭ ልብሴ ምን የእግሬ ተበላሽቷል በስማም ህዝቡ ተወኝ ሌላ ነገር ነው የሆነው ይሄን ገጠመኝ ነው ማረሰው የመድረኩና የጾም ማደሩ ነው እንዴው በልቡልቅ ነው አሉ እንዴ ልቡልቅ እንትን የመድረክ ላይ ተንበርክኩ ልቡልቅ በይልን ገኒ ሀገር ወረና ያማዶ ወረና ስፈልገው የስጠረው በዝና ላላገኘው ነው ያውን ጉዲግና ሀገር ወረና ወረና ሳይንት ሀገር ወረና ወረና ሳይንት ወይኔ ላይ ሆንልኝ በከንቱ መልፋት ስዞር ያልኩስ ስከረከረው ላላገኘው ነው ወይ አይኑ ላላዩ ከወረና ተንታ መንገዱ ቢሬክም ልከተለው በግሪ የኔ ጉድላልክም ለቃሞኒክ የኔ ማለፉል መቀነት ታሰግራል 50 አመት በላይ በትዳር መቆየት ትልቅ ነገር ነውና ባለቤትሽ ረዳትነት እንዴት ነው ሊወራ ማይችል ዳንዬ የሱ ልክ የለው ሙዚቀኞች ይጠብቁሻል ቁርስ ይቀርቡና ይቀር ተነሽ እንውጣ ነው የሚል መኪና ሳይኖረንም ታክሲ ጠብቀን ወደ ዳራሲዎች ለመሄድ ቀድሞ እሱ ነው የሚያስነሳኝ ዝናብ እንዳይሆን ፀሐይ እንዳይሆን ተነሽ ከሆነም ይሁን እንዳሁኑ መኪና ሳልገዛ በታክሲ እየጠበቀ ይዞኝ ቀድሞ የሚገኝ እሱ ነው ያደርሰኝና በእንግዲህ አይምሮሽን ክፍት አድርገሽ ስሪ
እንዳትረብሻቸው እንዳቀተሽ እነሱ የሚሰጡሽን እሺው ለስሪ ይላል ቀበላለሁ ያያል ይገመግማል የሚጎለውን ይሞላላቸዋል ግጥም በጣም ይችላል እሺ አብሮኝም ይሰራ ነበር የሱ ግጥም አለ እንደገና ይከዘፈንሻቸው ይሰራል ይረዳቸዋል አይዲያ ይሰጣቸዋል በዚህ መልክ ስሩ እንደዚህ አርጉ ይያለ ለደራሲዎቹ አይዲያ ብዙ ሰርቷል ባባጃሊው ዘፈንም ታዩ ሙሉ ግጥም የሱ ነው እሱም ለራሱ ሲዘፍን ስለነበረ ከኔ ጋራ ሰርግ ቤት ሰርተናል ናይት ክለብ ሰርተናል የራሳችን ሳንከፍት ልጆቻችን የስድገን ለዛንከን ነው እና በዛ መልኩ ሲሰራ የነበረ ሰው ስለነበረ ለዚህ ለድርሰቱ ሩቅ አልነበረም ያግዛቸዋል እና በጣም ረዳትነቱ ነው ከ ለነግራል ይችላል ዳንዬ መቅዲ በጣም ደስ ይላል ማው የኢትዮጵያ ህዝብም ለአቶ አዱኛ ከፍ ያለ ምስጋና እናቀርባለን እውነት ነው ገኒ እንግዲህ በመጨረሻ ምን ታስቢያለሽ አሁን የምታወጪው ሙዚቃ ስራዎችሽም ቀጣይ መቼ እንጠብቃቸው ክለቦች ሌሎች ሙዚቃ ቦታዎች ደግሞ ሰዎች አንቺ ፈልገው ቢሄዱ እየሰራው ነው እግዚአብሔር ይመስገን ጀምር ያለው አሁን የከርሞ ሰው የሚባል ሳሚ ፒያኒስትን መቼም አታውቁት ይላችሁ ከሳሚ ጋር እየሰራው ነው የከርሞ ሰው እዚ ቦሌ ሩዋንዳ አካባቢ ዛም እየሰራው ነው አድናቆችም የሚወዱኝም የሚያደንቁኝም ሊያገኙኝ ይችላሉ አሁን የት ነው ምናገኝሽ ይያሉ የሚጠይቁኝ ሁሉ ስላሉ በዚህ አጋጣሚ የከርሞ ሰው ያገኙኛል ሩዋንዳ በሳምንት ሁለት ቀን ቅዳሜና አሙስ ሙዚቃዎች መቼ ወጣሉ ገኒ አገር ሰላም ይሁን ሁሉ ሰላም ይሁን ሁሉ ነገር በአገር ሰላም ነው እግዚአብሔር መልካም ነገር ያምጣ በዚህ ወር ነው ሊባል አይችል ወር አልወሰንም ወይንም ከጎንሽ ነን ገኒ ይበርቺ በጣም ለምትሰሪው ለጥበብ ለምትከፊው ለሀገር ለምታደርጊው ነገር በሙሉ በጣም ትልቅ ክብር አለ በጣም ትልቅ ክብር አዎ ወደፊት የሚመጡትንም ስራዎች ጨርሰሽ ለህዝብ እንደምታቀርቢ ተስፋ እናደርጋለን መልካም እድል እንመኛለን መልካም አዲስ ዓመት ይሁን ተቀብያለሁ ይይታ አዎ መልካም አዲስ ዓመት ማለት ትፈልጊው ካለ ይሄው ከልጄ አልባሽ አጉራሽ ሃና ዱኛ ይስማቸው የመጀመሪያ ልጄ ሁለተኛ ልጅ ስባለው አዱኛ ሶስተኛ ልጅ ማናጀሬም አልባሽም አጉራሽም ከዋኝም ያዥም መሪም ካንተ ወዲ አዱኛ ሲቀጥል የልጅ ልጅ ሮቤል አዱኛ ይባላል አብሮኝ እንደኔ ይሄ ያምርብሻል ይሄ ያምርብሽም የሚል እንደ እናቱ እንዳጎቶቹ እንደወንድሞቹ ኤደን አዱኛ በጣም በዚህ አጋጣሚ መቅዲ አንቺን ዳኒን ሁላችሁንም ነው አድንቅልኝ ያለችኝ ሁላችሁንም ምታደንቃችሁ የመጨረሻ ልጅ አለች ኤደን አዱኛ ትባላለች በጣም እናመሰግናለን ገኒ መልካም አዲስ አመት ይሁንልሽ መልካም ነገሮች ሁሉ ደግሞ ሲመጡ አብረንሽ ነን እንደ ሚዲያ እኛም ደግሞ ነይ ስንላት እንደናት ደከመኝ ሰለቸኝ ሳትይ ያብረሽነሽና እግዚአብሔር ያክብርሽ እግዚአብሔር ያክብርልን ደመና ጤና ይስጥልን አሜን አባቴ በምን ሙዚቃ እንሰናበት በዋዋ እንሰናበት ፕሮግራማችን ይሄንን ይመስል ነበር ሞቅ ደመቅ ሸብረቅ አድርገን መልካም አዲስ አመት ይያልናችሁ በቀጣይ ሳምንት በአዲስ አመት ደስ የሚሉ ፕሮግራሞች ይዘን እስከምንገናኝ መልካም አዲስ አመት መልካም ዘመን ዘይ